በአዲስ አበባ ከተማ አስተዳደር በ2016 በጀት ዓመት 544 የፍትሐ ብሔር መዝገቦች ክርክርን በማሸነፍ ከ5 ቢሊዮን ብር በላይ ማዳን መቻሉን የከተማ አስተዳደሩ ፍትህ ቢሮ አስታወቀ። የቢሮ ምክትልና የክርክር ዘርፍ ኃላፊ አቶ ተስፋዬ ደጀኔ ለኢዜአ እንደገለጹት በተጠናቀቀው በጀት ዓመት በፍትሐ ብሔር ዘርፍ 8514 መዝገቦች ለክርክር ቀርበው 5352 ውሳኔ ተሰጥቶባቸዋል። ከዚህም ውስጥ 544 መዝገቦች ለመንግስት የተወሰኑ ሲሆን 308 መዝገቦች ደግሞ በመንግስት ላይ የተወሰነ መሆኑን ጠቅሰዋል። በመንግስት ላይ ውሳኔ ከተላለፈባቸው መዝገቦች መካከል በ113 መስማማቱንና ባልተስማማባቸው 195 መዝገቦች ላይ ደግሞ ይግባኝ መጠየቁን አመልክተዋል። ለመንግስት በተወሰነባቸው መዝገቦች አማካኝነት ከ5.2 ቢሊዮን ብር በላይ ማዳን መቻሉን ነው አቶ ተስፋዬ የጠቆሙት። ከመዝገቦቹ መካከል 3162 መዝገቦች ደግሞ ወደ 2017 በጀት ዓመት መተላለፋቸው ቸውን ተክሰዋል። ይህም ከ2015 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 1870 መዝገቦችን በመቀነስ መሻሻል መታየቱን አንስተዋል። ህገወጥ የመሬት ወረራ፣ የመንግስት ቤቶችና እየተተገበሩ የሚገኙ ፕሮጀክቶችን አስመልክቶ የሚደረጉ ክርክሮችና የግለሰብ አቤቱታዎች መዝገቦቹ በዋናነት ያተኩሩባቸው መሆናቸውን በመጠቆም አምና 2467 ዘንድሮ 5044 በእጥፍ ነው ማለት ነው። የማሸነፍ ምጣኔያችን ከፍ ብሏል ማለት ነው። በብር ያስገኘነው ስንመለከት በ2015 2.5 ቢሊዮን ብር ለመንግስት ገቢ እንዲሆን ወይም ደግሞ መንግስት ሊያጣ የነበረውን ሀብት ለማስመለስ ተሞክሯል። ዘንድሮ በ2016 ከዚህ ከክርክሩ የተገኘው ገንዘብ ስናይ ወደ 5.25 ቢሊዮን ብር ነው። ከአምና በሁለት እጥፍ በላይ ማለት ነው ገቢ እንዲገኝ ተደርጓል ማለት ነው። በተያያዘም በበጀት ዓመቱ በፍትሐ ብሔር ጉዳይ በመንግስት ተቋማት መካከል የሚነሱ አለመግባባቶችን በድርድር ለመጨረስ 36 ጉዳዮች ቀርበው 34ቱ ተጠናቀው ቀሪዎቹ በሂደት ላይ እንደሚገኙ ገልጸዋል። በፍትሐ ብሔር ጉዳዮች በፍርድ ቤት የመርታት አቅም በበጀት ዓመቱ ወደ 94.25 በመቶ ከፍ ማለቱንና ይህም ተቋማዊ የማስፈጸም አቅምን ለማሻሻል በተከናወኑ ስራዎች የተገኘ ውጤት መሆኑን አስታውቀዋል። በሌላ በኩል ከወንጀል ጉዳዮች ጋር በተገናኘ በበጀት ዓመቱ 2847 መዝገቦች ቀርበው ሙሉ ለሙሉ ውሳኔ እንደተሰጠባቸው አመልክተዋል። ከመዝገቦቹ መካከል 8019 ጉዳዮች በዜጎች መካከል ዘላቂ ሰላምና መቀራረብ ለመፍጠር በማሰብ በእርቅ እንዲያልቁ መደረጉን ጠቁመዋል። ወደ 12847 የምርመራ መዝገቦች ቀርቦልን 12847ቱን መዝገብ መርምረን ጨርሰናል። 100% ማለት የታቀደው 96 ነው። እኛ 100%ንም ጨርሰናል። የግል አቤቱታ ከቀረቡት ውስጥ ኦልሞስት 83%ን በእርቅ መጨረስ አለብን ብለን እቅድ ይዘን ነው የሰራ ነው። ነገር ግን ወደ 84.63% ወደ 8519 መዝገቡን በእርቅ ነው የጨረስ ነው። በ2016 በጀት ዓመት የተገኙ መልካም አፈጻጸሞችን በማጠናከር በአዲሱ በጀት ዓመት ወደ ፍርድ ቤት የሚሄዱ ጉዳዮችን የመቀነስ ጉዳይ የተለየ ትኩረት እንደተሰጠው ተናግረዋል። ለዚህም በአገልግሎት አሰጣጥና መልካም አስተዳደር ላይ የሚነሱ ቅሬታዎችን ፈጣን ምላሽ እንዲያገኙ የመንግስት ተቋማት ህግን ተከትለው እንዲሰሩ አስፈላጊውን የህግ ድጋፍ የማድረግ ተግባር ተጠናክሮ እንደሚቀጥል ገልጸዋል። ቢሮ ክርክር የሚያደርግባቸው መስኮችን በማስፋት የመንግስትና ህዝብ ጥቅምን ለማስጠበቅ በትኩረት ይሰራል ነው ያሉት። ወደ ፍርድ ቤት ሊወስድ የሚችለው ጉዳዮች እዛው አድሚኒስትሬቲቭሊ አመራሩ በቅርበት የሚፈታለት ከሆነ ወደ ፍርድ ቤት አይደም። ስለዚህ እኛ የምንከራከረው ይቀንስልናል ማለት ነው። አምና ከተማ አስተዳደሩ ውስጥ የምንሰጣቸው ስልጠናዎች የተጠያቂነት ችግር አለ ብለን የምንላቸውን ሰው ማጉላላት ወንጀል ነው ብለን የምንለው የመልካም አስተዳደር ላይ የህገወጥ ተግባራት ላይ የተወሰዱ እርምጃዎች ዜጎች ወዲያው መፍትሄ እንዲያገኙ እዛው መፍትሄ እንዲያገኙ መጉላላት እንዳይኖር ስለሚያደርግ ወደ ፍርድ ቤት መሄዱ ይቀንሳል ማለት ነው። ስለዚህ ዘንድሮ ከዚህ ባነሰ ነው የምንጠብቀው። ለምን የተጀመሩት በየገኑ የሚሰጡት በእኛ በኩል የሚሰጠው በከንቲባ ጽህፈት ቤት የሚሰጠው ከምንም በላይ ደግሞ የቅሬታ ሰሚ ጽህፈት ቤት ተቋቁሟል። በደንብ 128 መሰረት ማለት ይሄ ቅሬታ ሰሚ ዜጎች እያንዳንዱ ያላቸውን ቅሬታ ክፍለ ከተማው ሄደው ቅሬታቸውን ያቀርባሉ። እዛው ቶሎ መፍትሄ ያገኛሉ። ወደ ፍርድ ቤት አይሄዱም ማለት ነው። ስለዚህ ከአምናው ባነሰ በእጥፍም ጭምር ሊሆን ይችላል ብዬ አስባለሁ። የቀነሰ ክርክር ነው የምናደርገው ብዬ ነው የማስበው።
የአዲስ አበባ ከተማ አስተዳደር ፍትህ ቢሮ በተሻሻለው የከተማው የአስፈጻሚ አካላት አዋጅ 84/2016 ከተሰጠው ስልጣንና ተግባራት መካከል የአዲስ አበባ ከተማ አስተዳደር ህጋዊ ወኪል በመሆን የመዳኘት ስልጣን ባላቸው ማንኛውም ተቋማት ፊት ክስ እንዲያቀርብ መልስ እንዲሰጥና ክርክር እንዲያደርግ ያስቀምጣል።